ሰላም ሰላም እንዴት ናችሁ የተለያዩ መረጃዎችን ይዤ ወደ እናንተ መጥቻለሁ የህንፃ ክራይ በጣም በጣም ጨምሯል እንዲሁም ደግሞ የህንፃ ቅረጥም በሺዎች ነበሩ በሚሊዮን ገብተዋል ምንድን ነው ዝርዝር መረጃዎችን ነግራችኋለሁ የኮንደምኒየም ቤት የደረሳቸው የቀበሌ ቤት ውስጥ የሚኖሩ መንግስት በአስቸኳይ የለቃችሁ ውጡ እሱንም በዝርዝር ነግራችኋለሁ ቢዝነስ ቢዛ ጉዞ የተለያዩ የአለም አቀፍ ጉዳዮች ላይ የምሰራው አብራችሁኝ ነው ዝርዝር መረጃዎችን አንድ በአንድ ራችኋለን ከሰሞኑን እንግዲህ ከዚህ በፊት ያልነበረው አሁን ላይ የፕሮፐርቲ ታክስ በተለያየ መልኩ በአዲስ መልኩ መጥቷል ከዚህ በፊት የነበረው ለቦታው ይዞታ የሚከፈለው ክፍያ እንዳለ ሆኖ በጣም ትንሽ የነበረው ክፍያ አሁን ላይ በከፍተኛ ሁኔታ በሺዎች የሚከፍሉት የተለያዩ የህንፃ ባለቤቶች አሁን ላይ በሚሊዮኖች እንዲከፍሉ የሚያስችል መሆኑን ከውስጥ መረጃ ደርሰናል እንዲሁም ደግሞ ከዚህ ከህንፃ ክፍያ ጋር በተያያዘ አንድ ሰው ጂፕላስ አራት ወይም አምስት ቢኖረው ግራንድ ፕላስ 5 6 ቢኖረው ማለት ነው ለእያንዳንዱ ወለል ወደላይ ላይ ከፍ ባለ ቁጥር የሚከፍል ይሆናል እስካሁን ድረስ ከነበሩ የአከፋፈል ሂደቶች በጣም በከፍተኛ ሁኔታ ልዩነት አለው እንዲሁም ከፍተኛ የሆነ እዳም የሚያመጣ ነው በተለይ በኪራይ የተከራዩ የአከራዩ ለሚኖሩ ተጽዕኖ ያደርጋል ተብሏል ሌላው ደግሞ የኮንዶሚኒየም ቤቶችን በተመለከተም እነሱም በዚህ በአዲሱ የንብረት ጋበ ተያዘ የሚከፍለው ቀረጥ ላይ ተሳታፊ ይሆናሉ ሌሎችም እንደዚሁ የሪል ስቴቶችም ሁኔታ እንግዲህ በቀጣይ የሚታይ ነው የሚሆነው እነሱ መግባታቸው የማይቀር ነው ምክንያቱም መንግስት ከሁሉም ላይ ቀረጥ ወስዳሉ የሚል አዲሱ አቋሚ ይዞ ነው የመጣ ያለው ለምሳሌ እንኳን ያክል እስከ ብር የሚከፍሉ የነበሩ ቤቶች አሁን በሚሊዮኖች ሊከፍሉ የሚችሉበት ሁኔታ ነው ያለው አሰራሩ እንደዚ ነው ከውስጥ የደረሰን መረጃ እንደሚያሳየው ከሆነ እያንዳንዱ ወለል እያንዳንዱ ያለበት ቦታ ይሰላል ከዛ ውጭ ደግሞ ያለበት ቦታም አካባቢውም እንደዚሁ ከግምት ውስጥ እንደሚገባ ለማወቅ ችለናል ስለዚህ እሱን ከግምት ውስጥ በስገባ ሁኔታ እንቅስቃሴ እንድታደርግ ነው ሌላው ደግሞ ከኪራይ ጋር በተገናኘ የህንፃ አክራዮች ከአሁኑ ለቀጣይ ልክ አሁን ያለው ወር ሲያልቅ በቀጣይ ለሚመጡት ወራት የተወሰነ ማስታገሻ እየሰጡ ከዛ በኋላ ላለው ግን እስከ 6ሳ ፐርሰንት ድረስ ቀረጥ እንደሚጨምሩ ወይንም ደግሞ ታክስ እንደሚገባበት ማለት ነው በአጠቃላይ ቀለል አርጎ ለማየት ያክል ከዚህ በፊት የነበሩ ክፍያዎች ለህንፃ አካሪያዎች የሚከፈሉ ክፍያዎች አሁን ላይ በ ፐርሰንት ይጨምራሉ አንዳንድ ህንፃዎችም እንደዚሁ ስልሳ ፐርሰንት ድረስ ጨምሮ ያወጡአሉ ከቀጣይ ሀምሌ ወር በኋላ 60 ፐርሰንት አሁን ከሚከፈለው ክፍያ ላይ ከፍ ብሎ ከዚም በላይ ደግሞ እየጨምሩ ያሉ ባለ ህንፃ አሉ እንደሚታወቀው እንግዲህ ሌሎች ተቋማትም እንደዚሁ ከዚህ ጋር በተያያዘ የተለያዩ አሰራሮችን እያመጡ ነው ይህ እንግዲህ ዞሮ ዞሮ ለተጠቃሚው ነው የሚከፋው የተባለ ነው ምክንያቱም የህንፃ አከራዎች ለተከራዮች ሲጨምሩ ተከራዮች ደግሞ ለሸማቾች ከፍተኛ የሆነ ቀረጥ በመጨመር ወይም ደግሞ ከፍተኛ የሆነ ትርፍ በመጨመር የመጣባቸውን የክራይ ዋጋ ለማካካስ ምርቶች ላይ ይጨምራሉ ከዚህም ጋር ተያይዞ በአጠቃላይ ሁሉም ተጎጂ የሚሆንበት አሰራር ነው በሚል እንግዲህ የተለያዩ መረጃዎች ይወጡ ይገኛሉ ለምሳሌ እንኳ ብናይ ፊኖስቲ የተባለው ንግድና ኢንዱስትሪ ሀላፊነት የተወሰነ የግል ማህበር ለተከራዮች ማሻሻያን አውጥቷል ይህም እንግዲህ በተከታታይ የተለያዩ ማሻሻያዎች በየቦታው የወጡ ሲገኙ አሁን ላይ ይሄ የፊኖስቲ ድርጅት ያወጣው እንግዲህ ጸባይ የገበያ ማዕከል የሚባለውን ተከራዮች በማዕከለ መልኩ ዝቅተኛ በሆነ ወራዊ የኪራይ መጠን የ25 ዓ ዘመን እየጨረስ እንገኛለን ብሏል ስለሆነ መንግስት ባወጣው የቤት ግብር ማሻሻያ መመሪያ መሰረት ከፍተኛ የተባለ ግብር በህንፃው ላይ ተጥሎበታል ይህንንም ግብር አሁን ባለው የተከራይ ገቢ ብቻ መሸፈን ስለማይቻል በህንፃው ላይ ባሉት ማንኛውም ተከራይ ላይ ከአምሌ አንድ ቀን 215 ዓ ም ጀምሮ 60 ጭማሪ እየተደረገ መሆኑን አውቃችሁ ዝግጅት እንድታደርጉ ሚል ማስጠንቀቂያ እንዲሁም ማሳሰቢያ አውጥተዋል ግልባችንም የተለያዩ የህንፃ ክፍሎች ጠቅሷል ስለዚህ በቀጣይ ብዙ የህንፃ አከራዎች ተከራዮቻቸው ላይ በዚህ መልኩ ያወጣሉ ተብሎ ነው የሚታሰበው ሌላው ደግሞ ኮንደምኒየም ደርሷቸው በቀብሌ ቤቶች ውስጥ የሚኖሩ ግለሰቦች በአንድ ወር ውስጥ ቤቶችን እንዲያስረክቡ ቀነገደብ ተሰጣቸው የአዲስ አበባ ከተማ አስተዳደር ኮንደምኒየም ደርሷቸው በቀበሌ ቤቶች ውስጥ የሚኖሩ የከተማዋ ነዋሪዎች እስከ ሰኔ ሰላሳ ድረስ የተከራዩቸውን ቤቶች እንዲያስረክቡ ቀነገደብ አስቀምጧል የከተማ አስተዳደሩ የሚረከባቸውን እነዚህን የቀበሌ ቤቶች የዳህዳህ ተብለው ለተለያዩ ነዋሪዎች ለማከፋፈል እቅድ መያዙን አስታውቋል የአዲስ አበባ ቤቶች ልማት ኮርፖሬሽን የግንባታ ዘርፍ ምክትል ዋና ዳይሬክተር አቶ ቶማስ ደበሌ ለኢትዮጵያ ኢንሳይደር እንደገለጹት ከሆነ የቀበሌ ቤቶቻቸውን አስረክበው ወደ ኮንደምኒየም ቤት እንዲገቡ ደብዳቤ ተሰጣቸው የከተማይቱ ነዋሪዎች በካቴ ታያሸ አንድ ዓመተ ምረት እና በዘንድሮ ዓመት ዳር ወር ላይ እጣ ይወጣላቸው እድለኞች ናቸው ተብሏል በቀድሞ የአዲስ አበባ ከተማ ምክትል ከንቲባ አቶ ታከለ ኡማ የሚመራው አስተዳደር በካቴ ታያሸ አንድ ዓመተ ያወጣባቸው የኮንደሚኒየም ቤቶች በዛት 5200 ገደማ ነበር በሁቱ ለነዋሪዎች ሊተላለፉ በዝግጅት ላይ እያሉ በተነሳባቸው ተቋሙ ምክንያት ከባለ ድለኞች ጋር ርክክብ ሳይፈጸምባቸው የዘግዩት እነዚህ ኮንደሚኒየም ቤቶች የቁፍ ርክክብ የተፈጸመባቸው ግን ባለፈው አመት ነው የከተማ አስተዳደሩ በዚህ አመት ዳር ወር በ25791 ቤቶች ላይ የጣሃ ወጣት ሂደት አድርጎ ለድለኞች ሰጥቶ ውል መዋዋሉ ስራው የተከናወነው ደግሞ ካለፈው ጥር እስከ ግንቦት ወር ባሉት አምስት ወራት ውስጥ ነበርም ተብሏል በከተማ አስተዳደሩ የሚገነቡ የኮንደምኒየም ቤቶችን የመከታተል ኃላፊነት ያለበት የአዲስ አበባ ቤቶች ልማት ኮርፖሬሽን የኮንደምኒየም እጣ ወጥቶባቸው ነገር ግን እስካሁን ድረስ ያላለቁ 139 ቤቶች ላይ የማጠናቀቂያ ስራዎችን እያከናል የሚከናወን መሆኑን የኮርፖሬሽኑ የግንባታ ዘርፍ ምክትል ዋና ዳይሬክተር እደ ኢትዮጵያን ሳይደር ገልጿዋል ኮርፖሬሽኑ በሰላሳ ሁለት የግንባታ ሳይቶች ላይ የሚገኙ እነዚህን ቤቶች ሙሉ ለሙሉ ለማጠናቀቅ ባለፉት አራት ወራት ሲሰራ መቆየቱን አስረድተዋል ካሉን ሁለት ሳይቶች ውስጥ ኦልሞስ ዘጠና በመቶ አካባቢ ጨርሰን እየወጣን ነው ያሉት ምክትል ዋና ዳይሬክተሩ የኮንደምኒ መጣይ ድረሳቸው ባለድለኞች እስከ ሰኔ 30 ድረስ ወደ መኖሪያ ቤቶቹ እንዲገቡ መታቀዱን ተናግሯል ከዚህም ባለድለኞች መካከል የተወሰኑት የቀበሌ ቤቶች ተብለው በሚታወቁት የመንግስት ቤቶች ውስጥ እጣ ከወጣላቸው በኋላ ረጅም ጊዜ የቆዩ መሆናቸው ተገልጿል ባለ እድለኞች በዚህ አይነት መልኩ የተያዙ አምስት ሺህ ገደማ ቤቶች መኖራቸውን የጠቀሱት አቶ ቶማስ እነዚህም ቤቶች የማስረከቢያ ቀነገዳብ እስከ ሰኔ ሰላሳ መሆኑ ለግለሰቦች እንድትገለጽላቸው አስታውቋል ክፍለ በወረዳ ያለው መዋቅር ለእያንዳንዱ በመንግስት ቤት ውስጥ ለሚኖር ማህበረሰብ በደብዳቤ እንዲያሳውቅ ጭምር ተደርጓል ተብሏል ይህ ማለት እስከ ሰኔ ሰላሳ ድረስ ስለምንፈልገው ቤታችሁ እንድትገቡ በዚህ ጊዜ ቤቱን እንድታስረክቡ የሚል ጭምር እንዲያውቁት ተደርጓል የተባለው የኮንደምኒየም ባለድለኞች የተደረገውን ገለጻ እንደተብራራላቸው ተገልጿል የአዲስ አበባ ከተማ አስተዳደር የቀበሌ ቤቶችን ወደ ማስለቀቅ እርምጃ የገባው በከተማ ደረጃ በርካታ የቤት ፍላጎት በመኖሩ መሆኑን ምክትል ዳይሬክተሩ ገልጿል እጅግ በጣም የተቸገሩ ግለሰቦች አሉ ተመዝግቦ በየክፍለ ከተማውና ወረዳው ከአምስት መቶ እስከ 1 ያላነሰ ሰው የዳሃዳ ተብሎ ተለይቶ ቤት የሚጠብቃለ ያሉት አቶ ቶማስ ኮንደምኒየም በደረሳቸው ሰዎች ተይዞ የነበሩ ቤቶች እነዚህ ነዋሪዎች እንደሚተላለፉ ገልጸዋል። አብዛኛዎቹ ኮንደምኒየም ባለድርኞች በጣ ወደ ደረሳቸው ቤቶች ያልገቡት እንደ ውሃና መብራት ያሉ መሰረተ ልማቶች አልተሟሉም በሚል ምክንያት መሆኑን የግንባታ ዘርፍ ምክትል ዋና ዳይሬክተሩ ጠቅሷል አሁን ባለው ሁኔታ የጋራ መኖሪያ ቤቶቹ ነዋሪዎች እንዲገቡ የሚያስችሉ የመሰረተ ልማት ዝርጋታ ተከናውኖላቸዋል ሲሉም የአዲስ አበባ ቤቶች ልማት ኮርፖሬሽን በዚህ ርቀት የሚጠበቅበትን ማሟላቱን አስረድተዋል ሁሉም ቤቶች አንድ ላይ በአንድ ጊዜ በስታንዳርዱ ልክ የመሰረተ ልማት ዝርጋታ ማከናወን እንደማይቻል ለማጫላቅ የሚያነሱት ዋና ምክትል ዋና ዳይሬክተሩ ለዚህም ሲባል እንደ ኤሌክትሪክ ሀይል እና ውሃ ባሉ አቅርቦቶች ላይ ጊዜያዊ መፍትሄዎች በአማራጭነት መተግበራቸውን ገልጸዋል ለኮንስትራክሽን የገቡ የኤሌክትሪክ መስመሮች ላይ ተጨማሪ ቶፓፕ አድርጎ መብራት ኃይል እንዲሰጥ መደረጉን ለዚህ መባሳያነት አንስተዋል እንግዲህ እነዚህ ሲያልቁ በቀጥታ በዘላቂነትና በስታንዳርዱ መሰረት የማጠናቀቅ ስራ ነዋሪዎች ወደ ቤቶች ከገቡ በኋላ ጎን ለጎን ለማከናወን መታቀዱን አቶቶ ማስጠቅሰዋል ከ130 በላይ ቤቶችን አጠናቀን በዚህ አካሄድ ሰውን ወደ ቤት ክቡ እያልን ነው ያለ ነው ያሉት ምክትል ዳይሬክተሩ ከቀበሌ ቤት ነዋሪዎችም በተጨማሪ ሌሎች የቤት ባለሀብቶች ባለቤቶች በዚህ ወር መጨረሻ ወደ መኖሪያ መንደሮቹ እንዲገቡ ለማድረግ መታሰቡን አንስተዋል ከነዚህ ውስጥ እንግዲህ በምደባ በልዩ ሁኔታ የኮንደምኒየም ቤት ተላልፎላቸው እስካሁን ያልገቡ እንደሚገኙም ገልጸዋል በአጠቃላይ እንግዲህ በቀጣይ የተለያዩ የቀበሌ ቤት የቀበሌ መንግስት የሰጣቸው ቤቶች ውስጥ የሚኖሩ ነዋሪዎች ቤቱን አስረክበው ወደ ደረሳቸው የኮንደምኒየም ቤት እንደሚገቡ ተገልጿል በቀጣይ እንግዲህ ከኮንደምኒየም ጋር በተገናኘ የተለያዩ መረጃዎች ይኖራሉ ብለን ተስፋ እናደርጋለን አዳዲስ መረጃዎች ይዘን ወደ እናንተ በቅ እስከምድረስ በያላችሁበት መልካም ጊዜ መልካም ቀን ይቆያል